በሌለበት የእስራት ውሳኔ የተላለፈበትን ተከሳሽ ይዞ ወደ ማረሚያ ቤት ማስረከቡን ፖሊስ ገለጸ። ሳጀን ፈለጉ ሻሻግሬ ዝርዝር አላት። ተከሳሹ ወንጀሉን የፈጸመው በጉለሌ ክፍለ ከተማ ወረዳ 8 ልዩ ቦታው ድልበር መድኃኒዓለም ተብሎ ከመጠራው አካባቢ ነው። የጉለሌ ክፍለ ከተማ ፖሊስ መምሪያ የፍርድ ቤት ተዛዛ አፈጻጸም ማስተባበሪያ ኃላፊ ኢንስፔክተር መስፍን ኃይለ ሚካኤል እንደተናገሩት የግል ተበዳይ ከህቷ ጋር የምትኖር ሲሆን ተከሳሹ የአምሮ ወስንነት ያለባት መሆኗንና ድርጊቱ የሚያስከትለውን ጉዳት ለይታ እንደማታውቅ እየተረዳ ማንንም አለመኖሩን እንደመልካም አጋጣሚ በመጠቀም ያስገድዶ መድፈር ወንጀል ሊፈጽምባት መቻሉን ተናግረዋል። ግል ተበዳይና ወንጀል ፈጻሚ አንድ ግቢ ውስጥ ነው ተከራይተው የሚኖሩት። እህቷ ልጅ ለማድረስ ተማሪ ለማድረስ ወደ ትምህርት ቤት በሄደችበት ሰዓት ላይ እሷ ብቻዋን ነች ያለችው። ድንገትም ነው ቤት ውስጥ የገባው። አጋጣሚውን ተጠቅሞ ነው ይህን ድርጊት የፈጸመውና በኃይል በሚገፈትራት ሰዓት ላይ ወደ ኋላ ስትተኛ የአልጋው ጠርዝ ያገኛታል። ያንን አጋጣሚ ተጠቅሞ በኃይል ያስገድዶ መድፈር ወንጀል ይፈጽምባታል። እህቷም ያው ባደረባት ጥርጣሬ ይሄ ነገር ተደጋጋሚ የንጽህና መጠበቂያውን የምትገዛላት እሷ ነበረች። ያው አብራት ስለምትኖር እና ለመጠቀም ስላቆመች እና ረጅም ጊዜ ከጠየቀቻት ረጅም ጊዜ ስለሆነ ምክንያቱን ስትጠይቃት እኔ እንጃ ምናምን አስፈራርቷት ስለነበረ ይህን ላለመናገር እኔ እንጃ የሚል መልስ ትሰጣለች። ከዛ ጥርጣሬውን ተንተርሳ ወደ ጤና ጣቢያ ይዛት ትሄዳለች። ጤና ጣቢያ ስትሄድ እርግዝና እንደተከሰተ እና እንደሚያሳይ ጭምር ይነግሯታል። ያንን ተንተርሳ ወደ ፖሊስ ትመጣለች። ፖሊስ ጋር ይህ ነገር ተፈጽሟል የሚል ጥቆማ ታቀርባለች። ፖሊስ ያንን መነሻ አድርጎ ምርመራ አድርጎ ነው የደረሰበት። ጉዳዩን ሲከታተል የቆየው ፍርድ ቤትም በተከሳሹ ላይ የእስር ውሳኔ በሌለበት አስተላልፎበታል። ፖሊስም ተከሳሹን ተከታትሎ በመያዝ ወደ ማረሚያ ቤት እንዲገባ መደረጉን ኢንስፔክተር መስፍን ገልጸዋል። በጊዜ ቀጠሮ የዋስትና መብቱ እንዲጠበቅ ተደርጓል። የዋስትና መብቱ ተጠብቆ ከወጣ በኋላ ክትትል ሲያደርግ ያው አንድ አመት ያህል ክትትል እያደረገ ነበር። በውጭ ሆኖ ማለት ነው። በውጭ ሆኖ ክትትል እያደረገ ነበር። መጨረሻ አካባቢ ላይ ውሳኔ እንደሚያገኝ ሲያውቅ በሌለበት ነው ውሳኔ የተሰጠው። የአስር አመት ውሳኔ ከተሰጠው በኋላ ከአንድ አመት ከአምስት ወር አካባቢ በኋላ 2017 ዓ.ም በክትትል በህብረተሰቡ ጥቆማ ተጠርጣሪው ወደ አካባቢ በሚመጣበት ሰዓት ላይ ተይዞ ወደ ማረሚያ ቤት ወርዷል። በተለያየ ምክንያት የአእምሮ ውስንነት ያለባቸውን ግለሰቦች ቤተሰብ ተገቢውን ጥበቃ ሊያደርግላቸው እንደሚገባ ኢንስፔክተር መስፍን አሳስበዋል። ሁሉም ማህበረሰብ ይህንን ካወቀ ትሪት ሊያደርጋቸው ይገባል የሚል እምነት አለ። ምክንያቱም የመባባስ ባህሪም ሊኖረው ይችላል። ያው የሚጨነቁ ከሆነ ሌሎች ነገሮች ካሉ እንዲህ አይነት ነገሮች የሚከሰቱ ከሆነ የአእምሮ ሁኔታቸውን የማባባስ ሁኔታ አለና ትንሽ በዚህ ላይ ትኩረት አድርገን ቤትም ውስጥ ጥለንም ስንሄድ ምን አይነት አጋጣሚዎች ተጠቅሞ ምን ሊፈጠር ይችላል የሚለውንም ታሳቢ ማድረግ መቻል አለብን።